Voice of America. ከተታይ የሚተላለፍላችሁ የአርብ ታህሳስ 14 2009 ዓመተ ምህረት ዝግጅታችን ጀመረ። ጤና ይስጥልን ክብራትና ክብራን፣ እንደምን አመሻችሁ። አስተናጋጆቻችሁ ሰለሞን አባተና እኔም ሰለሞን ክፍሌ ነኝ። ታድሶ ያሉት በስድስት ሞጁሎች የተዘጋጀ ትምህርት ነበርና ያንን ትምህርት ነው ታድሶ ያሉት። ትምህርቱ ፖለቲካዊ ይዘት ያላቸው ትችቶች ናቸው። በፍቃዱ ኃይሉ ታድሶ ወስደው ተለቀዋል ከተባሉ መካከል አንዱ ነው። በአብይ ርዕስ ዘገባለን። ዜናዎቹ ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል። በኦሮሚያና በአማራ ክልሎች ተፈጥሮ ከነበረው አለመረጋጋት ጋር በተያያዘ በሁከት ተጠርጥረው ተይዘው ከነበሩ አብዛኞቹ ወጣት ታሳሪዎችን የኢትዮጵያ መንግሥት ከትናንት በስቲያ ለቋል። ከእስር የተፈቱት በስድስት ጥራዝ የታተመና የፖለቲካና ምጣኔ ሀብት ይዘት ያለው ሰነድ ላይ ሥልጠና ተሰጥቷቸው በመንግሥቱ አባባል ተሐድሶ ወስደው ወጥተዋል። ለመሆኑ ተሐድሶ ምንድን ነው? የሰነዱ ይዘትስ ምን ይመስላል? ታስረው ከተፈቱት መካከል አነጋግሮ ሄኖክ ሰማግዜር የሚከተለውን ይዟል። በዚህ ሳምንት ከእስር ከተፈቱት 4800 ሰዎች በሀገሪቱ ተፈጥሮ ከነበረው አለመረጋጋት ጋር በተያያዘ በሁከት የተጠረጠሩ በጦላይ በብር ሸለቆና የጦር ሰፈሮች እንደዚሁም የማጎሪያ ጣቢያዎች ታስረው የርዕዮተ ዓለም ስልጠና የወሰዱ ሰዎች ናቸው። ለደህንነታቸው በመስጋት ድምፃቸው እንዳይቀረጽ የጠየቁ ተፈቺዎችም ሆኑ በሕገ መንግሥቱ የተረጋገጠው መብታችን በሰላማዊ መንገድ እንድንጠቀም ከአሳሪዎቻችን፣ ከአሰልጣኞቻችን እንደዚሁም ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ንግግር በመረዳቴ ሁኔታውን ለማስረዳት ዝግጁ ነን ያለው በፈቃዱ ኃይሉ ነው። የዞን 9 የጦማር ጸሐፊዎች መካከል አንዱ የሆነው በፈቃዱ አስቀድሞ ለአንድ ዓመት ከመንፈቅ ያህል በዚህ ሳምንት እስኪፈታ ድረስ ደግሞ ለ40 ቀናት በቁጥጥር ስር ውሎ ተፈቷል። በፈቃዱ ለአሜሪካ ድምፅ ሬዲዮ በሰጠው ቃለ መጠይቅ የአስቸኳይ ጊዜ አዋጁን ተችታል በሚል መታሰሩን አስታውሶ አሁንም ከመገናኛ ብዙሃን ጋር የሚነጋገረው ሕገ መንግሥታዊ መብቱ በመሆኑና ይሄ መብት የተከለከለ አለመሆኑን ከተለያዩ የመንግሥት ባለሥልጣናት እንደዚሁም ከጠቅላይ ሚኒስትሩ ጨምሮ ሲነገር በመቆየቱ እንደሆነ ያስረዳል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በዚህ ሳምንት የተናገሩት እናሰማችሁ። መቼም ቢሆን ነገ ወደ ቤታችሁም ስትመለሱ ጥያቄ አይኖራችሁም ማለት አይደለም። ጥያቄ ይኖራችኋል። ከመንግስትም ሆነ ከመንግስት አመራሮች ጋራ በሐሳብ ላትስማሙ ትችላላችሁ። ይሄ መብታችሁ ነው። ይሄን መብታችሁን ማንም ሊከለክላችሁ አይችልም። ሕገ መንግስቱ ያጎናጸፈላችሁ መብት ነው። ስለዚህ ነገም ቢሆን ጥያቄ ካላችሁ ጥያቄያችሁን በሰላማዊ መንገድና በሰለጠነ መንገድ በሕገ መንግስታዊ መሰረት ማቅረብ መብታችሁ ነው። ስለዚህ የሚከለከለው ነገር ቢኖር በአመጽ፣ በሁከት፣ በጉልበት ጥያቄን ማቅረብና ማስመለስ መሞከር ዋጋ ያስከፍላል። ጠቅላይ ሚኒስትሩ በተሐድሶ እንደተፈቱ በመንግስት የተገለጸው ግለሰቦች ስህተታቸውን መግለጻቸውን አስታውሰው በመንግስታቸው የተሰሩ ስህተቶችንም ዘርዝረዋል። ለመሆኑ ተሐድሶ ምንድነው? ይዘቱስ? በዚህ ሳምንት በዚህ ሂደት አልፎ የተፈታው በፈቃዱ ኃይሉን ጠይቀዋለሁ። ታድሶ ያሉት በስድስት ሞጁሎች የተዘጋጀ ትምህርት ነበረና ያንን ትምህርት ነው ታድሶ ያሉት። ትምህርቱ ፖለቲካዊ ይዘት ያላቸው ትችቶች ናቸው እና በተለይ በወቅቱ በአሁን በዚህ ወቅት አስቸኳይ ጊዜ አዋጁ እንዲታወጅ መንስኤ የሆነውን የህዝባዊ አመፅ አስመልክቶ ነው እንትን ያሉት እና የመጀመሪያው ሞጁል አይደገምም የሚል ነው። ኢትዮጵያ ከእድገቷ ጋር የሚመጣጠን አመፅ አይደለም የገጠማት እና አይገባትም የሚል ይዘት ያለው ነው። ስለዚህ መደገም የለበትም የሚል ሀሳብ ያለው ነው። ከዛ በኋላ የቀለም አብዮት የሚልም አለ። እንዲሁም ኒዮሊበራሎች ናቸው ሀገራችን ውስጥ ያለውን ስታዊ ድክመታችንን ተገን አድርገው እንዲህ አይነት ነገር እያደረጉብን ያሉት የውጭ ጠላቶቻችን ነው የሚል ነው። የትኛውም የወቅቱ አመት እንዲሆን ከዛ የዘለኝ ነገር አይደለም የሚል የህዝብ አጀንዳ ቀምተው ወደዛ የቀየሩት የሚል ጽንሰ ሀሳብ ያለው ነው። ከዛ በኋላ ያሉት አንዳንድ የኢትዮጵያ ታሪክ ውስጥ አንዳንድ ጉዳዮች የሚል ነው። እሱም ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ ያለውን ታሪክ ነው የኢትዮጵያን ታሪክ ነው የሚያነሳው እና ያን ጊዜ እና በደርግ ጊዜ የነበሩትን
ስለ ፍራቻ ስትነግራይ ነበር የእስር ቤት ይዞታው ላይ ታሳሪዎች እንዲፈሩ የሚያደርጓቸው ምክንያቶች ነበሩ ባንተ ላይ የደረሱ በሌሎችም ታሳሪዎች ላይ የደረሱ የኃይል ጥቃቶች ነበሩ የጭካኔ ይዞታ ነበር በእስር ቤት በነበራችሁበት ጊዜ በተለይ ከአዲስ አበባ ይሄድ ነው 243 ሰዎች ነን እኛ ከሄድን በኋላ አብዛኛው ነገር ቆሟል በተለይ ጉዳት ያለባቸውም እዛው ያሳዩም ከእንደገና እንዲሁ ምርመራም ይደረግበታል ተብሎ ማመልከቻ ፎርም እንዲሞሉ የተደረጉ አሉ። እነሱ ነገሮች ተፈጸሙት ከመስከረም 29 ጀምሮ እዛ የቆዩ ልጆች አሉ። 933ቱ ከመስከረም 29 ጀምሮ እዛ የቆዩ ናቸው። ልክኛ ስንሄድ ህዳር 9 ነው እኛ እዛ የደረስነው። እዛ ስንደርስ ነው ተሐድሶውን ከኛ ጋር አብረው መቀበል የጀመሩት ማለት ነው። ስለዚህ እነሱ ከተለያዩ ከሰበታ ከአለም ገና ማዳማ እና ሌሎችም አካባቢዎች የመጡ ናቸው። ምርመራም የተደረገባቸው እዛው ስለሆነ ነው እነሱ እንትን ያሉትና 40 ቀኑን ያሳለፉት በባዶ እግራቸው እየተቀሳቀሱ ነው። ሰባይ መጣጨም ተከብሯል ለማለት የሚያስችል ምንም ነገር የለም። እኔ ከሰማሁት አብዛኞቹ ልጆች ከነገሩኝ እኔ ካነጋገርኳቸው ልጆች ከነገሩኝ ነገር መረዳት ምን ይችላል እሱን ነው የነበረው። ባጭው ተጽኖ በጣም ከባድ ነበር። እኛም የነበረንበት ሁኔታ ሪላክስድ የሆነ ነው ሳይሆን ከሰባዊ መብት አንጻር ቢያንስ አካላችን ላይ ጉዳት ሊያደርስ የሚችል ነገር አልደረሰብን እንዴ። እንግዲህ በዚህ ሳምንት ወደ 5000 የሚሆኑ ሰዎች በተለቀቁ ጊዜ በመንግስት መገናኛ ብዙሃንም ተመልክተናል፣ ፎቶግራፎችንም አይተናል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በተገኙበት በወታደር ማሰልጠኛ ጣቢያ ጸጉራቸውን ተላጭተው በሰፊ ሜዳ ላይ አፈር ላይ ተቀምጠው የሚያዳምጡ ሰዎች ነጭ ቲሸርት ለብሰው አይደገምም የሚል ጽሑፍ ያለበት በርካታ የፖለቲካ ተቃዋሚዎች ይሄ ሁኔታ የዜጎቹን የህገ መንግስት መብት የጣሰ ነው በማለት ሲተቹ ቆይተዋል። ጠቅላይ ሚኒስትሩ ደግሞ ጥያቄ ማቅረብ መብት ነው፣ በአመጽ በሁከትና በጉልበት ጥያቄ ማቅረብ ግን ዋጋ ያስከፍላል ሲሉ ተናግረዋል። እንደው በአጠቃላይ ይሄን ሁኔታ እናንተም ከስር የተለቀቃችሁበት ሁኔታ ተመሳሳይ ነው? እኛ እንግዲህ አሁን እኛ ጋር 1880 ሰው ነው የነበረው። ከዛ እኛም ተመሳሳይ በአማርኛ አይደገምም በእንግሊዝኛ ይረሂም በቡ እንደዚያሙ ይረሂም እንደዚያሙ የሚል የተጻፈበት ተመሳሳይ ትርጉም ያለው ቲሸርት ግን ማለት ቲሸርቱ ሲቀርብ ምንም ሄዚቴት አላደረግንም እና እንደውም አዲስ አበባ ነው ዝም ብላችሁ በተስማምታችሁ ለበሳችሁ ምናምን ሲባል ክፉ ያለ እንጂ አላሰብነውም ይመስለኛል። እዛ የተለያዩ ጭንቀቶች ስለነበሩብን እኛ ሀሳባችን የነበረው ወደ አዲስ አበባ መምጣት ነው። በመሰረቱ አብዛኛው ሰው ፍላጎቱ ያ ስለነበረ በቲሸርት ለመጨቃጨቅ አቅም የነበረው ሰው ያንዳል እንጂ ፍርሃት የለም አይደለም። እንደውም አሁን ራሱ ለመናገር የኔን ፍርሃት ልገልጽልህ አልችልም እና እንደውም ለመናገር የወሰንኩት ደግሞችን ለመስጠትና የወሰንኩት ራሱ ፍርሃቴን ለማሸነፍ ነው እንጂ ሞት ለመናገር ድፍረቱ አግኝቼ እና በሙሉ አቅምና በትዝብቴ መጠን ለመግለጽ ችዬም አይደለም ለማለት ነው። በእርግጥ እዛ ውይይት ላይ በፍጹም ሳትፈሩ የተሰማችሁን በሙሉ ሀሳብ ግለጹ የሚባል ነገር ነበረ። ግን እኩል ውይይት ነጻው ውይይት ራሱ እኩል አቅም ባላቸው ሰዎች መካከል ነው ነባር
በአሰሪና በታሳሪ መካከል እኩል ነፃው ይይት ሊደረግ ይችላል ብሎ ማሰብ በሐሳብ ደረጃ አያስኬድም። ኤኒዌይስ ግን ያለንን ሐሳብ በሙሉ በርግፈን የተናገርን ሰዎች አለን። ከነገና ደግሞ ፈርተንም የተሽማቀቅና ቀናሽ ሰዎች አለን። ብቻ ብዙ ነው፣ ኮምፕሌክስ ነው። መናገርም ያስፈራል፣ ማለትም ያስፈራል ማለት ነው። በእርግጥ ይህንን ንግግር ጠቅላይ ሚኒስትሩም የደገሙት ቢሆንም ጥያቄ ማቅረብ መብት ነው በሚል ከዚህ በፊት ግን የጋዜጠኛ መብት ተሟጋች ድርጅቶች እንደዚሁም የሰብአዊ መብት ተሟጋች ድርጅቶች የኢትዮጵያ መንግስት የሚተቹትንና ድምጻቸውን የሚያሰሙን በማሰር ሲወቅሱት የቆየበት ጉዳይ ነው። ለዛሬ የእስር ቤት ቆይታህ እንደዚሁም ደግሞ የእስር ቤት ይዞታ ምን እንደሚመስል ስላካፈልከን እናመሰግናለን። በፍቃዱ ኃይሉ። እሺ፣ እኔም አመሰግናለሁ። እንግዲህ በዚህ አጋጣሚ መንግስትን እና ኮማክስን አደራ ብለው የሰጡት ሀሳብ ምንም አይነት የብሔራዊ ደህንነትን የሚያናጋ ስላልሆነ ደግሞ በዚህ ምክንያት እንዳይተናል አደራ ለማለት። ስለዚህ የህገ መንግስት በህገ መንግስቱ የተረጋገጠውን የመናገር መብቴን እየተጠቀምኩ ነው እያልክ ነው። እናመሰግናለን።